የአማራ ክልል ርዕሰ መስተዳደር አቶ ገዱ አንደርጋቸውን በአዲስ ዓመት የመልካም ምኞት መግለጫቸው በክልሉ ተፈጥሮ በነበረው ግጭት ለጠፋው የሰው ህይወት መንግስት የሚሹን የክልሉ ህዝብ በእጅጉ ማዘኑን ገልጸዋል በዚሁ ግጭት ሳቢያ በክልሉ በልማትና በመልካም አስተዳደር እንቅስቃሴዎች ላይ አሉታዊ ተጽዕኖ መፈጠሩን ማንስቷል በ208 ዓ በክልላችን የነበሩት ግጭቶች የልማትና የመልካም አስተዳደር ስራዎቻችን በማስተጓጎላቸው ክልላችን ከእድገት አኳያ ከልማት አኳያ ከመልካም አስተዳደር ማስፋፋት አኳያ ያመለጡት እድሎች አሉ በእነዚህ ግጭቶች ምክንያት በመጫው አዲስ አመት በክልሉ የሚታዩ ግጭቶችን በማስወገድ ክልሉ ሰላም የሰፈንበትና የህብረተሰቡ ተጠቃሚነትን ለማረጋገጥ ሁሉ አቀፍ እንቅስቃሴ በትኩረት እንደሚሰራም ገልጸዋል በአዲሱ አመት በድርጅታችንና በመንግስታችን ውስጥ የሚታዩ ስልጣንን ያለ መጠቀም የመጠቀም ዝንባሌዎችን ታግሎ በማስተካከል ና በማስወገድ ክልላችን ሰላም የሰፈንበት የህዝባችንን ልዩ ልዩ ጥያቄዎች አስተማማኝ በሆነ መንገድ የምንመልስበት ለዚህም ደግሞ ጥገኙነትና የዚሁ መሸፈኛ የሆነውን ትንክተኙነትና ጠባብነትን አምረራን የምንታገልበትና በማዳከም ይህንን የአማራ ክልል ለአገራችን ፈጣን እድገትና የህዳሴ ጉዞ አዎንታዊ አስተዋጽኦ የሚያበረክትበትን ሁኔታ ለመፍጠር በቁርጠኝነት የተነሳን መሆኑን እያረጋገጥኩ ለመላ የሀገራችን ህዝቦች አዲሱ አመት የሰላም የብልጽግናና የእድገት አመት እንዲሆንልን እመኛለሁ የቤንሻንጉል ጉምዝ ክልል ርዕሰ መስተዳድር አቶ አሻድሌ ሐሰን በበኩላቸው በ208 ዓ ም በክልሉ በግብርናው ዘርፍ የተሻለ ውጤት መገኘቱን ገልጸዋል በአንዳንድ የእኛ የእኛ ጠረፋማ አካባቢዎች በተወሰነ ደረጃ የዝናብ መቆራረጥ ነበረ ነገር ግን ከነበረው አመት የተሻለ ምርት የተመረተበት አመት ነው በእኛ ክልል ተጨባች ሁኔታ ክልሉ በቀጣይም በከተማና በገጠር ህዝቡ የሚያነሳቸው የመልካም አስተዳደር ችግሮች ላይ ትኩረት ሰጥቶ በመስራት የላቀ እንቅስቃሴ እንደሚደረግም አብራርተዋል ህዝቡ ያነሳቸው የሊማት የመልካም አስተዳደር ጥያቄዎች በላቄ በህዝቡ ባሳተፈ መልኩ ለማከናወን። የሚል የትኩረት አቅጣጫ አስቀምጤናል በመልካም አስተዳደር በመንደር ማሰባሰብ ማዕከላት ላይ እነዚህ የተሰባሰቡ ማህበረሰቦች እነዚህ ማዕከላት ላይ ሞዴል ለማድረግ ነው እቅድ ይዘን ያለ ነው